ኢትዮጵያ በአለም አቀፍና አጉራዊ ሰላም የማስከበር ዘመቻ ላይ ሰራዊቷ ዋልድካ በመሳተፍ ከባንግላዴሽ ና ከሩዋንዳ ቀጥላ በሶስተኛ ደረጃ ላይ ትገኛለች ይህም ሀገሪቱ ውጤታማ የሆነ የሰላም ማስከበር ተሞክሮ እንዳላት አመላካሽ መሆኑን በተደጋጋሚ ይነገራል ይሁንና ግን ሀገሪቱ በአለም አቀፍ ተቋማት የአመራርነት ቦታዎችን በመያዝ ረገድ ውጤታማ አልሆነችም ለዚህም ምክንያቱ በዘርፉ በክህሎትና ና በቋንቋ የሰለጠነ ሰራዊት ባለመኖሩ ነው የሚሉት የአለም አቀፍ ሰላም ማስከበር ማሰልጠኛ ኢንስቲቱት ዋና አዛዥ ብርጋዴል ጀነራል ሰብስቤ ዱባ የሁለተኛ ድግሪ መረሃ ግብሩ እንዲጀመሩ ይህንን ችግር ለመቅረፍ ወሳኝ ነው ብለዋል በዚህ በአመራር ደረጃ ለመሳተፍ ደግሞ ዋናው አስፈላጊ ነገር ምንድን ነው ስለ ሰላምና ስለ ግጭት አፈታት የበለጠ እውቀት እና ክህሎት ያስፈልጋል አሁን ያንን ክፍተት ለመሙላት ነው አሁን ይህንን የማስተርስ ፕሮግራም እየከፈት ነው ያለ ነው ተሳታፊዎቻችን በዋናነት ከመከላከያ ከፍተኛ መኮንኖች ሲሆኑ ከኮሎኔር ና ከዛ ማድረግ በላይ ያሉት ሌላው ደግሞ በሰላምና ደህንነት ዙሪያ የሚሰሩ የፌደራል ፖሊስ የክልል ፖሊሶች የብሔራዊ ደህንነት የውጭ ግንኙነት እነኚህ በዚህ ተቋም ላይ ገብተው የመማር እድሉ ይሰጣቸዋል የፌዴሪ መከላከያ ሚኒስቴር ካሉት ቁልፍ የለውጥ ግቦች ውስጥ ሰራዊቱ ፕሮፌሽናል ሰራዊት ሆኖ እንዲገነባ ማድረግ በመሆኑ በወታደራዊ ሳይንስና ጥበብ ፕሮፌሽናል ብቃቱ የተረጋገጠ ወታደር ለማፍራት የትምህርቱ መጀመር ሚናዊ ጎላ መሆኑም ተመላክቷል ለዚህም ከሀያ እስከ ሰላሳ የሚሆኑ ሰልጣኞችን በአንድ ጊዜ ተቀብሎ ለማስተናገድ ተቋሙ አቅም እንዳለውም ተመላክቷል አጠቃላይ ማሰልጣያ ትምህርት ቤቱ በዚህ የስልጠና መርሃ ግብር ነጥለን ካየ ነው ለዚህ ስልጠና በአንድ ጊዜ ሊቀበል የሚችለው በተለይ በአንድ ኮርስ ላይ ከ25 እስከ 30 የሆኑ ከፍተኛ አመራሮችን ወይም ስትራቴጂክ ሊደሮችን ተቀብሎ ሊያሰልጥ የታቀደ ነው አጠቃላይ ከ18 እስከ ወራት ከ18 ወራት ያላነሰ የስልጠና ጊዜ ነው የሚኖረው በዚህን ወቅት ሊያሰለጥን በሚችል መልኩ የራሱን የቻለ የማረፊያ ወይም የአኮሞዴሽን ቢልዲንግ የመማሪያ ክፍሎች ፋሲሊቲ እንደዚሁም ሌሎች ትምህርቱን ሊያሳልጡ የሚችሉ የቴክኖሎጂን ኢኪቪድ የሆነ ኢንስቲትዩት ነው ስለዚህ በአንድ ጊዜ በዚህ መራህ ግብር ይሄን ያህል ሰው ይቀበላል ነገር ግን ሁለት ሶስት ባቾችን አቲታ አይማስገብቶ የሚቻልበት አቅም አለ በአውደ ጥናቱ ላይ የተገኙት የመከላከያ ሰራዊት ግንባታ ስራዎች ዋና አዛዥ ሌተናል ጀነራል ባጫ ደበሌ ከራሱ ጥቅም ይልቅ ለሀገር ጥቅም የሚቆም ኢትዮጵያዊ ሰራዊት ለመፍጠር ላለው ስራ ኮሌጁ የደረ ምረቃ ትምህርት መጀመሩ ፋይዳው የጎላ ነው ብለዋል ተደጋግሞ እንደሚነገረው እኛ የኢትዮጵያን ሰራዊት ነው የምንፈጥረው ስለዚህ ትምህርት ለመስጠት በመጀመሪያ እንደነዚህ አይነት የጀመር ናቸው ሪፎርም ብለን የጀመርናቸው ናቸው ነገሮች እነዚህን የሚያረጋግጡ ስለሆነ በዚህም ትምህርት ቤት በተለይም በማስተርስ ፕሮግራም የችግር አፈታት ወይም ደግሞ የግጭት አፈታት በምታስተምሩበት ጊዜ ይህን ግምት እንድታስገቡ ላሳስባችሁም አደራላችሁ ወዳለሁ ስለዚህ ይሄ ማዕከል ተልእኮ በጣም ከፍተኛ ነው እና ከዚህ አይነት ሁኔታ ቢታሰብ ኢትዮጵያ በርካታ ዓለም አቀፋዊ የሰላም ማስከበር ተግባራት ላይ መሳተፏ የሚያኮራ ቢሆንም በሁሉም ዘርፍ ብቃት ያለው ሰራዊት በመገንባት የዲፕሎማሲ ስራንም መስራት ከሁሉም የሰራዊቱ አባላት ይጠበቃል ሲሉም በሰጡት የስራ መመሪያ ተናግረዋል ስለዚህ በሰላም ማስከበር ወታደሮችን ወደ ውጭ በምንልክበትም አላማው ግልጽ ሊሆን ይገባል አላማው የገንዘብ ማግኘት ጉዳይ አይደለም አገራችን ስራ የምትታገኘው የዲፕሎማሲ ሀያልነት ወይም ፓወር ከፍተኛ ደረጃ እንዲደርስ ወይም ደግሞ ከፍተኛ እንዲሆን ከሚያደርጉት ነገሮች አንዱ እኛ ወታደሮች በተለያዩ ሀገሮች የምናደርገው የሰላም ማስከበር ስራ ነው በጀርመን ና በጃፓን መንግስት የገንዘብ ድጋፍ የተሰራው አለም አቀፉ የሰላም ማስከበር ማሰልጠኛ ተቋሙ ከኢትዮጵያ ውጭ ከተለያዩ ሀገራት የሚመጡ ተማሪዎችንም የሚቀበል ሲሆን ከስምንት በላይ የትምህርት አይነቶችን ለመስጠት ከትምህርት ሚኒስቴር ሙሉ እውቅናን በማግኘቱ በዚህ አመት ማጠቃለያ ላይ መስፈርቱን የሚያሟሉ ተማሪዎችን ተቀብሎ ማስተማር እንደሚጀምር ለማወቅ ተችሏል